ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የስናፍጭ አሰራርን ነው። ለስናፍጭ አሰራር የሚያስፈልገንን ወይም የሚያስፈልገኝን አቅርቤያለሁ። መጀመሪያ ስናፍጩ ወደ ዱቄትነት መቀየር ስላለበት እፈጨዋለሁ እና ስናፍጩንም አሳያችኋለሁ ማለት ነው። ይሄ ነው ስናፍጩ። መጠን እንደ ፍላጎት ነው። እኔ ትንሽ ትበቃኛለች ያልኩትን ነው ቆንጠራ ያደረኩት። ይሄ የስናፍጭን በተመለከተ ብዙ ተመልካቾች ጠይቃችሁኛል። ምን ይመስላል፣ ከየት ይገኛል፣ እንደዚህ የሚል ጥያቄ አለ። አሰራሩንም ጭምር ጠይቃችሁኛልና እንግዲህ በምልክት ስነግራችሁ ስናፍጩ ጎመን ዘር ነው የሚመስለው። ጎመን ዘር ፍሬው ከፍ ከፍ ይላል። ይሄ ግን አነስ አነስ ይላል። መልኩም ደግሞ ጎመን ዘር ነጣ ብሎ ይሄኛው ቀላ ይላል እና ያው በተለያየ ቋንቋ ይሁን እንጂ አሁን እዚህ ያለሁበት አሜሪካ ማለት ነው አለ እና ያንን አይታችሁ ጠይቃችሁ መጠቀም ትችላላችሁ ማለት ነው። እና አሁን ወደ ዱቄትነት እቀይረዋለሁ፣ ፈጨዋለሁ። በቡና መፍጫ ነው መፈጨው። ስለዚህ ሙቀጫዬ ውስጥ እከታለሁ ማለት ነው። አደቅና እዚች ዕቃዬ ላይ ገልብጬ እንገናኛለን። ስናፍጩን አድቅቄ ጨርሻለሁ። ለስናፍጭ ስራ ምን እንደሚያስፈልጉ አቅርቤያለሁ፣ አሳያችኋለሁ። ጨው፣ የወይራ ዘይት፣ ዝንጅብልና ነጭ ሽንኩርት፣ ስናፍጭ፣ ውሃ፣ የምሰራበት ዕቃ ክዳን ያለው ንጹህ፣ እነዚህን ነው ያቀረብኩት ማለት ነው። እና እዚህ ዘይቱ ላይ የወይራ ዘይት ነው ያቀረብኩት። እናንተ ዘይት ብትጠቀሙ ጥሩ ነው። ካልተገኘ ደግሞ በማንኛውም ዘይት። ይሄኛው ነጭ ሽንኩርትና ዝንጅብል ልጬ ለንቅጨው ውሃ ጨምሬበታለሁ፣ ውሃውን ስለምጠቀም። ምክንያቱም ካልደቀቀ ሊፈጥ ይችላል ማለት ነው። እና ይሄ ካልተቻለ ደግሞ ዝንጅብሉም ነጭ ሽንኩርቱን በዱቄት የተዘጋጀ ስላለ ዱቄቱን መጠቀም ትችላላችሁ። እና ስናፍጭ ያው ምንም መገለጽ የለውም፣ ጨርሻለሁ ማለት ነው። አሁን ስራዬን እጀምራለሁ። አሁን አንድ ላይ ማቀላቀል እጀምራለሁ ማለት ነው። ዕቃዬን አዘጋጃለሁ። ይሄ ዝንጅብልና ነጭ ሽንኩርት መጠለል አለበት። ምክንያቱም ይሄ ገለባው ሊገባና ሊያበላሽው ይችላል አንድ ላይ ማለት ነው፣ ይቀጥርብናል። እና ከሌለም እንግዲህ ዱቄቱን ብያቸዋለሁ ቅድም። ከዛ ዘይት እጨምራለሁ። ጨው ትንሽ ቢያንስ ይሻላል፣ ከበዛ እንዴት ይደረጋል። ካነሰ ግን ይጨመራል። ከዛ በኋላ ስናፍጭ ቅመሞች፣ ለማጣፈጫ የምንጠቀምባቸውን ቅመሞች በጣም ማሳነስ አለብን፣ ካልሆነ ጣዕሙን ሊያበላሽብን ይችላል። እና እዚህ ጋር ነጭ ሽንኩርትና ዝንጅብል ውሃ ጨምሬያለሁኝ። ከሌለ ያው በዱቄቱ ነው። ካልሆነም ካልተፈለገ ደግሞ ስናፍጭን በጨው ብቻ በጥብጦ ማዘጋጀት ይቻላል ማለት ነው። እና ይሄንን በደንብ መምታት አለብን። አሁን የዝንጅብሉ ውሃ ብዙ ነው። ብዙ ውሃ የሚያስጨምረኝ አይመስለኝም። እስቲ ልምታውና እየወፈረ ሊመጣ ስለሚችል እናየዋለን ማለት ነው። እና መትቼው እንገናኛለን። አያችሁ ወፍሯል። ስለዚህ ቅድም የዝንጅብሉና የነጭ ሽንኩርቱ ጭማቂ ወይም ውሃ ነበረ። አሁን ውሃ ያስፈልገኛል፣ ትንሽ ጨምራለሁ። ትንሽ ነው እንዳይቀጥንብኝ።
ትንሽ ላላ ይበል። አሁንም እሺ አሁን ይሄ ቆንጆ ነው። በቃ በዚህ መልኩ እናቀርበዋለን ማለት ነው ለምግብነቱ። ጨውን እስቲ ልቅመሰው። ትንሽ ጣል ላድርግበት፣ አንሶታል። በቃ አበጣበጡ ጨረስኩኝ። ይሄ ከተበጠበጠ በኋላ አመጋገቡን እንዴት ነው የምንጠቀምበት? ለምንድን ነው የምንጠቀምበት? ለምንድን ነው የምንጠቀምበት? ለፈለግነው ለወደድነው ማድረግ እንችላለን። እኔ እማቀው ለቁርጥ ስጋ፣ ለጥብስ፣ ለአዚፋ፣ ለፉል ለመሳሰሉት መመገቢያ ይሆናል። በጥብጠን ብቻ አይደለም ጨረስን የምንለው። አንደኛ እንዲሁ በጥብጠን አሳድረን ከነገ ጀምሮ እስከሚያልቅ ድረስ መጠቀም እንችላለን። ውጭ አስቀምጠን ውጭ በምናስቀምጥበት ጊዜ እንደ ሊጥ ካለርሾ ጨመርን፣ ካለርሾ ኩፍ ይላል። ይሄ ኩፍ ያላለውና ኩፍ ያለው ጣዕሙ ይለያያል። ስለዚህ ኩፍ ሳይል መጠቀም የምትፈልጉ ከሆነ በዚህ መልኩ ትበጠብጡና አንድ ቀን ብቻ አሳድራችሁ ነገ ፍሪጅ ይገባል። ከዛ በኋላ እስከሚያልቅ ትጠቀሙበታላችሁ ማለት ነው። በሌላ መንገድ ደግሞ ኩፍ ይበልልን ካላችሁ ያው ሙቀት ይፈልጋል ኩፍ ለማለት። ከፍሪጅ ውጭ ከቀዝቃዛ ውጭ ሞቅ ያለ ቦታ መቀመጥ ስላለበት እንደዛ ታደርጉና ኩፍ ማለቱን ተከታትላችሁ ዝም ካላችሁት ሊበላሽባችሁ ይችላል። ኩፍታውን ተከታትላችሁ ኩፍታው ከበቃው ፍሪጅ ወይም ቀዝቃዛ ቦታ ታስቀምጣላችሁ። ኩፍ ሳይልም ኩፍ አድርጋችሁ መጠቀም ትችላላችሁ ማለት ነው። ወዲያው በጥብጣችሁም ትንሽ ለዕለት መጠቀሚያ ይቻላል። ከሌላችሁ የማይቻል ነገር እኮ የለም። ከዚህም የተሻለ ነገር ካለ የምታውቁት ካገኛችሁ ማጣፈጫ ሌላ ነገርም ካለ ጨምራችሁ መጠቀም ትችላላችሁ። እኔ አሁን እንደተማርኩት እንደተገነዘብኩት ከሆነ በየሀገሩ በየቦታው እንደየቤቱ እንደየሴቱ የሚያውቀው ማጣፈጫ ቅመም አለ። ስለዚህ ያንን እኔ ላላቅ ወይም ሌላው ሴት ላያቅ ይችላል። ከአንዱ ሀገር ወደ አንዱ ሀገር ሊለያይ ስለሚችል ማጣፈጥ የሚችል ነገር ካለ እዚህ ውስጥ መጨመር የሚችል ነገር ካለ ቢጨመር ምንም የሚሆነው ነገር የለም። የሰናፍጭ አሰራር እንግዲህ ይህንን ነው የሚመስለው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ ተመልካቾች።